ተናስተልን ተመልካቾች እንደምሰነበታችሁ የፍኖተ ጋፋት ፕሮግራማችን ተጀምሯል። የፍኖተ ጋፋት ፕሮግራም ከአማራ ቴሌቪዥን ጋር በጋራ በመተባበር የሚቀርብ ነው። በዛሬው ዝግጅታችን አንድ መሰናዶ እናንተ እናደርሳለን። የደብረታቦር ዩኒቨርሲቲ በደብረታቦር አጠቃላይ ሆስፒታል ውስጥ የአቋቋመውን የሱስ ማገገማ ማዕከልን የተመለከተ ዝግጅት ነው የሚሆነው። በዚህ ዝግጅታችን እንግዲህ በተለያየ መንገድ በሱስ ተጠቅተው ለማገገም ወደ ማዕከሉ የመጡ ሰዎችን ማግኝተናል። ሱስ ማህበራዊ፣ ኢኮኖሚያዊና አካላዊ ቀውስን ያስከትላል። በተለይም ደግሞ አምራች የሆነው ወጣት ኃይል ከስራ ውጪ በማድረግ አገርንም ወገንንም እየጎዳ የሚገኝ የጤና ጠንቅ ነው። ይሄንን እንግዲህ ለማስቀረት በተለያየ መንገድ ከማህበረሰቡም የሚፈልግ የራስ የሆነ ድርሻ ይኖራል። የደብረታቦር ዩኒቨርሲቲ በትንሹም ቢሆን የሱስ ማገገሚያ ማዕከል አቋቁሞ ብዙዎቹን ከሱስ ነጻ የሆኑ ወደ ማህበረሰቡ እየተቀላቀሉ አምራች እንዲሆኑ አድርጓልና ይሄንን የሚመለከት ዝግጅት ነው ወደናንተ መናደርሰው። ፕሮግራማችን እንድትከታተሉ አክብሮት ይጋብዛለሁ። ወይዘሮ ብዙይ ጥበቡ ባያዎቹ ድሜ ላይ ያለ ልጃቸው የሱስ ተጠቂ ሆኖባቸው ግራ ተጋብቷል። ልጃቸው የዩኒቨርሲቲ ትምህርቱን አቋርጦ መጣ። ከቤተሰብ የሚያገኘውን ገንዘብ ተቀብሎ ለሱስ እየዋለ ቤት የተቀመጠ ልጃቸው ረፍት ነሳቸው። ለስድስት አመት ያህል በጸበልና በተለያዩ የህክምና ቦታዎች ልጃቸውን ይዘው ተንከራተዋል። የታመመ ልጅ ነበረኝና እሱን ለማስተማም መጥቼ ነው የሱስ ማገገሚያ ያወቅኩት ማለት ነው። ልጄ አጋጣሚ 12ኛ ክፍል ፈተና አካባቢ ነው ያመመው። ከዛ ወደ ሱስ ገብቷል ሳናቀው። ሲጋራ በብዛት ያጨሳል፣ መጠጥም ይጠጣ ነበር። ነገር ግን ወደ ኋላ በጣም አምሮን እየያዘው ሲመጣ ወደ ሲጋራ በጣም አዘነበለና ሲጋራ በጣም እስከ 20 ባለው በቀን ያጨስ ነበር እዚህ ማዕከል ሲገባ። ዩኒቨርሲቲም ገብቶ ነበር። ያው ስለታመመ መቋቋም አልቻለም። ወጣ። ቀጥታ ይሄ ማገገሚያ ተቋቁሟል ተብሎ ስንሰማ ይዘነው ወደዚህ ማገገሚያ መጣን። ልጁ ሲመጣ ወደ 6 አመት አካባቢ ለማስተማም ወክሬያለሁ። ሆስፒታልም ገብቷል። ጸበል አካባቢም ዞሬያለሁ። ነገር ግን ብዙም ለውጥ የለም፣ እየባሰው ነበር የመጣ። በጣም አስቸጋሪ ነው ማለት በራስ ማዘዝ የለም። ባጭሩ በቃ ምንም ነገር አይሰማውም። ህይወቱ እንደተበላሸ አያውቅም፣ እውቅና የለውም። የራሱ የሚያስቀምጠው ሎጂክ አለ። ማጨስ ምን ችግር አለው? ለምሳሌ እንጀራ ሱስ አለ አይደል? ልክ እንደዛ እኔም እንጀራ ሱሴ ነው፣ እንትን ሲጋራ ሱሴ ነው። ስለዚህ እናንተ እንጀራ ሱስ እንዳለባችሁ ለእኔም ይሄን ሱስ ተውልኝ አይነት ሎጂክ ነው የሚያመጣው። ምንም አይመስለውም። ህይወቱ እንደተበላሸም አያውቅም፣ እውቅና የለውም። ስለ እውነት ይሄ ማዕከል ሱሱን ማስተው ብቻ አይደለም አእምሮውንም ያስተካክላል። በቃ ምክንያቱም በሱስ ሲመጣ በሌላ ህክምና ባለሙያዎች የሚያውቁት ቢሆንም አእምሮ ላይም ችግር ነበረ። መማታት አለ፣ ማገናዘብ የለም። ቤተሰብ እንደ ጠላት ነው የሚያየው። ለቤተሰብ የድሮ የነበረው ፍቅር የለውም። ቤተሰብ እንደ ጠላት ነው የሚያሳየው። ምግብ በጣም ይመገባል። አመጋገቡ ኖርማል አይደለም፣ ኖርማልነት የለም። ባጭሩ አመጋገቡ ሁሉ ኖርማል አይደለም፣ ችግር ነበረበት። አሁን ያን ሁሉ ያሳለፈውን ችግር ተገንዝቧል። አሞት እንደነበር ያወቀው ራሱ አሁን ነው በነገራችን ላይ። ከዛ በፊት ግን አሞት እንደነበረም አያውቅም። ስለ እውነት አእምሮ ከተያዘ ታማሚው እንደ ታመመ አያውቅም። አስቸጋሪ ነገሩ ይሄ ነው። የደብረታቦር ዩኒቨርሲቲ በደብረታቦር አጠቃላይ ሆስፒታል ግቢ ውስጥ የሱስ ማገገሚያ ማዕከል ከፍቶ አገልግሎት መስጠት ከጀመረ 3 ዓመት ሆኖታል። ወይዘሮ ብዙዬ የዚህን ማዕከል መከፈት ሲሰሙ በቀጥታ ወደ ደብረታቦር አመሩ። እዚህ ሱስ ማገገሚያ ሲገባ ከአራት ወር በላይ ቆየና ያው ዳና አሁን ሙሉ በሙሉ ድኖ ወጥቶ ነው ያለው። በጣም ለውጥ አለውና ትልቅ ስራ ነው የተሰራው እዚህ ማዕከል ማለት ነው። እንደመጣው ግን እኛ በመጣንበት ጊዜ 2 ታማሚዎች ነበሩ። አጋጣሚ እዚህ ህንጻ ላይ አልነበረም፣ ሌላ ህንጻ በጀርባ ግራውንድ ላይ ነበርና መጥፎ ያልጸዳ ቦታ ነው የነበሩት። ከዛ በሂደት ሐኪሞች እየተነጋገሩ ታማሚውም ሲጨምር እያዩ ወደዚህኛው ህንጻ እንዲመጡና ደህና የጸዳ ቦታ እንዲያገኙ ተደርጓል ማለት ነው። እና አገልግሎቱ ከቀን ቀን እየጨመረ እየተሻሻለ የመጣበት ሁኔታ ነው ያለው። አዲስ እንደመሆኑ መጠን ማዕከሉ ጉድለቶች ነበሩ። ነገር ግን በሂደት የሚገጥማቸውን ነገር ባላቸው ትንሽ የሰው ኃይል እያስተካከሉ እየጨመሩ ከአስታማሚዎችም ከወላጆችም ሐኪሞችም እርስ በርሳቸው እየተመካከሩ ችግሮችን እየቀረፉ በተቻለ መጠን አሁንም ሙሉ በሙሉ ተቀርፈዋል ማለት ሳይሆን በተቻለ መጠን ባላቸው አቅም ባለው በጥረቱ መጠን እየቀጠሉ አሁን እየተሻሻለ መጥቶ 10 ታማሚ ደርሷል። ከ3 ማለት ነው እና 10 ታማሚዎች ወጥተዋል። ሌሎች አሉ፣ ከ10 ውጭ ሌሎች ታማሚዎች አሉ። 10 ግን እስካሁን አስወጥተዋል ማለት ነው። ይሄ ማዕከል እንግዲህ ማስገባት ከጀመረ
እንደ ሰማሁት ከሆነ አመት አልሞላውም ገና ግን በዚህ አጭር ጊዜ ውስጥ ይሄን ያለው በአጭር በትንሽ የሰው ኃይል ብዙ ሁሉም ነገር ሳይሟላ ይሄን ሰሩ ማለት ሁሉም ነገር ቢሟላ ደግሞ የበለጠ ነገር እንደሚሰሩ ተገንዝበናል እኔ እንደወላጅ ተገንዝቤያለሁ ማለት ነው ማከሉ እየሰጠ ያለው አገልግሎት በሶስ የተያዙ ወጣቶችን ብቻ ሳይሆን ቤተሰቦቻቸውንም ከችግር ታድጓል ይሁን እንጂ በሙሉ አቅሙ መስራት ባለመቻሉ ብዙ ችግር ያለባቸውን ወጣቶች ማከም እንዳልቻለ ወይዘሮ ብዙ የጥበቡ ነግረውናል አማራ ክልል አልነበረም ማገገሚያ ማከል ወላጆችም ለመጠየቅ ሞክረን ነበር ባህር ዳር እንዲቋቋምለት ይፈልጋል ብዙ ወላጅ ምክንያቱም በየቤቱ ብዙ ታማሚ ልጆች አሉ ብዙ ወላጆች የሚሰቃዩ አሉ ነሱ የተቸገሩ ወላጆች ጥያቄ ያቀርቡ ነበር ይሄ ማዕከል የወላጆች ጥያቄ ነው እንደውም አሁን ብዙ አልተሰማም እንጂ የፕሮሞሽን ስራ ቢሰራበት እንዳለ ግልብጡ ላይ ይመጣል ነገር ግን ያለ ማድረግ ደግሞ መጀመሪያ ማሟላት ያለበት ይሄ ማዕከሉ ማሟላት ያለበት ነገር የሚመጣውን ሰው ማስተናገድ የሚችልበት መካኒዝም መፈጠር አለበት ስለዚህ ይሄ ማዕከል ሁሉም ሰው ነው የሚፈልገው ቢሰማ ግን አሁን አልሰማም ብዬ አስባለሁ እኔ አጋጣሚ እዚህ ጎረቤቱ እኔ ጎረቤት የሆነ ሰው ዘመዱ እንደገባ ነግሮ ነው የመጣሁት ስመጣ በጣም ነው ደስ ያለኝ አይደለም አዋራ ባለበት ክፍል ለምን ዛፍ ስራ አይሆንም ነው ያልኩት ምክንያቱም ችግሩን ማቀው ነው ስለሆነ ጸበል ለጸበል ተንከራትቻለሁ ሆስፒታል ተንከራትቻለሁ ምንም መፍትሄ አልተገኘም ነበር ነገር ግን አጋጣሚ እዚህ ኢየሱስ ማዕከል ይዘነው መጣን መድኃኒት የለም እንደይዘነው እንደመጣን የገጠመን ነገር መድኃኒት አልነበረም ስለዚህ ምን ይሁን መድኃኒቱ ደግሞ አገር ውስጥ አይገኝም በተለይ የሲጋራ ሱስ ማስለቀቂያ መድኃኒት አገር ውስጥ አይገኝም ስለዚህ ምን ይሁን ተባለ እኔ ላፈላልክ ከቻልኳል አገር ውስጥ ተፈልግ አልተገኘም ነገር ግን ውጭ ተገኘልኝ ጓደኞች አሉ እዛ ላኩልኝ ከዛ የኔ ልጅ ለውጥ ሲያመጣ ሌሎች እንዴት ሊሆን ነው የሚል ነገር አሰብን ከሐኪሞች ጋር ስለዚህ ጓደኞች ሳናግራቸው ይሄ ማዕከል ይጠናከር እንጂ ምን ፈልገው ነበር ነው ያሉት እነሱም ተከታታይ እንልካለን ብለው ቃል ገብተዋል ይገባሉ ግን ለዚህ ለአንዱ የሲጋራ ሱስ ማስለቀቂያ ብቻ ሳይሆን ሌሎች አገር ውስጥ የማይገኙ መድኃኒቶች ይኖራሉ አገር ውስጥ የሚገኙ ይኖራሉ ምን ያህል ማህበረሰቡ ይሄንን መሸፈን ይችላል ይዞ ይመጣል የሚለው ግን ጥያቄ ውስጥ ነው ለምን መሸፈን አይችልም መሸፈን ካልቻሉ ደግሞ መንግስት ላይ መታሰብ ያለበት ነገር አለ ካልጋ ከምግብ ጋር ይዞ እኔ ካየሁት ልምድ ማለት ነው ያን መሸፈን አልችልም ሲል አቋርጦ መሄድ ይኖራል መጀመሪያም ይሄን ያህል ወጪ አለ በቀን ካለ ላይመጣ ይችላል እንደዚህ ነገር ችግር ይኖራል ይሄ ጥረት አለ ይሄን ጥረት ደግሞ የበለጠ አገርን ወዳድ የሆነ ወገን ወዳድ የሆነ በየቦታው ወድቀው ያዩትን የሚሰቃዩትን ወላጆች የሚያቀና ያየ ሰው እነዚህ ነገሮች እንዲስተካከሉ የተቻለውን እገዛ ከቻለ ካለው በገንዘብ በመድኃኒት አለዚያ በሐሳብ መርዳትም ቀላል ነገር አይደለም ሰው በሚችለው ቢረዳ ጥሩ ነው ብዬ ላለው ለዚህ ማዕከል እኔ በዚህ ውስጥ በነበርኩበት ልጅ በነበረበት ጊዜ ግን ያው እገዛ ተደርጓል ውጭ ያሉ ኢትዮጵያውያን እገዛ አድርገዋል የቴሌቪዥን የመድኃኒት አቅርቦት አሁንም ተከታታይ የሆነ መድኃኒት አቅርቦት እናደርጋለን ብለዋል ግን ይሄ ዘለቄታዊነት እንዲኖረው ሌሎች ማጋዥ ሰዎች ያስፈልጋሉ ማወቅ አለባቸው ይሄን ያየነውን ተስፋ እንዳናጣ ምክንያቱም አሁን ያገኘሁትን ሰላም ሌሎች እናቶችም እንዲያገኙ ፈልጋለሁ እንደኔ ልጅ ሌላው ልጅም ድኖ ማየት ፈልጋለሁ ስለዚህ እኔ አቅም ባይኖረኝም ቢያንስ እማቃቸውን ሰዎች እነግራለሁ ሁሉም ደግሞ ሰው ልክ እንደዚህ የዜግነቱን በሚችለው ከረዳ ይሄ ማዕከል ትልቅ ይሆናል እንኳን አይደለም አማራ ለኢትዮጵያ በሙሉ የሚሆን ማዕከል ነው ብዬ አስባለሁ። ወይዘሮ ብዜ በጥንካሬያቸውና በህክምና ባለሙያዎች ክትትል በአራት ወር ውስጥ የልጃቸው ጤና ሙሉ በሙሉ ተመልሷል። አሁን ማጨስ የለም፣ ስራ ምናምን አይሰራም። በጣም የስንፍና ምልክት ነበር የሚታይበት። መብላት ብቻ መጠጣት ብቻ ነው። የትም አንጣ ብር አንጣ ነው። በቃ ምንም ነገር አያስብም። ማሰብ ያቆመ ነበር። አሁን ግን ቀኑን ሙሉ ስራ ይሰራል፣ ንቤት ይሰራል። ምን ስራ ይላል፣ አይደክመውም። ድካም ይባል ስንፍና ይባል የለም። ያጠፋው ነገር በቃ እንደ ጸጸት ነው። በቃ አሁን ልክ የሆነ የቤት ሰራተኛ ቤት አስገብተው ክፉ አሰሪ ስትገጥማት እንዴት ነው የምትለው? የሱን አይነት ነገር ነው ያየሁት። አሁን ስፖርት ጀምሯል እንደወጣ እንደው ምንድነው ያለው? በጣም ሳቅ መንገድ ላይ ከስፖርት ሲመለስ ልጆች ሲነግሩኝ ምን ሆነ ነው ብሎ ሲያዩት የሲጋራ ቆሮ አይቷል። አሁንም ሰው ያጨሳል እንዴ ብሎ አለ። እስከዛ ድረስ ነው በቃ እንግዲህ ልጁ የተለወጠ እስከዛ ድረስ ነበረ። አሁን ባየው ለውጥ እኔ ራሱ ያመንኩ አይደለም እውነት ይቀጥላል የሚል እንትን ይዞኛል። ስለእውነት ነው ማለት በማከሉ በነበራቸው ቆይታም ከተለያዩ ግለሰቦች ጋር በፈጠሩት መልካም ግንኙነት ማከሉን ደግፈዋል። ለዚህ ተግባራቸው የደብረታቦር ዩኒቨርሲቲ የበጎ ፈቃድ አገልግሎት የክብር አምባሳደርነት ሰጥቷቸዋል። አመሰግናለሁኝ ዩኒቨርሲቲውን በዚህ አጋጣሚ የክብር አምባሳደር ሰጥቶኛል በዛሬው ልትና በጣም ነው ማመሰግነው። ይሄ ለኔ ይገባኝ በርግጥ እኔ የማገናኘት ስራ ነው የሰራሁት ግን ይሄንን ማዕከል እንዲጠናከር መድኃኒት የላኩ ሌሎችን ቁሳቁስ የመዝናኛም ቁሳቁሶችን ለላኩ ለነሱ ግን
የምስክር ወረቀት ያስፈልጋቸዋል የሚል አስተያየት ነው የሚሰጠው። አመስግኛለሁ በጣም። ለዚህ ማዕከል አስተዋጽኦ ያደረጉ ሰዎች አሉ። በመጀመሪያ ደረጃ አስተዋጽኦ ያደረጉት እዚህ የሚሰሩ መምህራንና ሐኪሞች ናቸው። የዩኒቨርሲቲው ሐኪሞች በሆስፒታል ውስጥ የሚኖሩ ሐኪሞች ሊመሰገኑ ይገባቸዋል። ምክንያቱም ብዙ ቻሌንጅ አለ እኛ ያየነው። በአእምሮ የማያዝን ሰው መርዳት ማለት በጣም ከባድ ነው። የሰው ኃይል እጥረት አለባቸው። የቁሳቁስ እጥረት አለ። የመድኃኒት እጥረት አለ። አቅርቦት ችግር አለ። በጣም ጊዜውም ከባድ ስለነበረ የበጀት ችግር ስለነበረ ማለት ነው። ይህን ችግር በማየት ደግሞ እኛ የምንችለውን ውጭ ላሉ ዘመዶቻችን እነግራለን። ዝም አንልም ማለት ነው። ያን በተናገርነው መሰረት የመድኃኒት አቅርቦት ለምሳሌ ኢትዮጵያ ውስጥ የማይገኝ የሲጋራ ሱስ መድኃኒት እንዲመጣ ድጋፍ ያደረጉ ልጆች አሉ። በኳታር ላይ የሚገኙ ኢትዮጵያውያን ተስፋ የበጎ አድራጎት ማህበር ይባላል። እነሱ አሁንም እየደገፉ ነው። ይሄን ብቻ አይደለም እየደገፉ ያለው፣ በጦርነቱ ምክንያት የተጎዱ አካባቢዎችንም እየረዱ ነው። የመድኃኒት፣ የጄኔሬተር፣ የፍራሽ፣ የብርድ ልብስ ለሕክምና ተቋማት፣ ለተማሪዎች ደግሞ በዚህ በወሎ አካባቢ ደብተር፣ እስክሪብቶ መግዣ ላጡ ልጆች ተሰጥቷል። አሁን ባለፈው ማለት በዚህ ጥቅምት መስከረም ወር ላይ ይሄን ሁሉ ድጋፍ ያደርጋሉ። ይህን አጋጣሚ እንግዲህ የተገኘው ምንድነው ልጄ እዚህ ማዕከል በመምጣቱ ምክንያት እኔም ወደ እነሱ በመንገሬ ይህን እርዳታ ሊያደርጉ ችለዋልና ለእነሱ ትልቅ ምስጋና አለኝ። ትልቅ አሻራ እየጣሉ ነው እዚህ ማዕከል ላይ። በጣም ነው የምናመሰግናቸው። ዩኒቨርሲቲውን በጣም አመስግኗል። በእርግጥ ዩኒቨርሲቲው በራሱ በኩል የሚያመሰግንበት ነገር አለ። እኔም በጣም ነው የማመሰግናቸው። እንዲቀጥሉ ሌሎችም እንዲቀጥሉ እና የማዕከል እንዲጠናከር እንዲቀጥል እንዲያደርጉ መልእክት አስተላልፋለሁ። አቶ ጌታ ሰው ለጋስ በደብረ ታቦር ዩኒቨርሲቲ የስነ አእምሮ ትምህርት ክፍል ኃላፊ ናቸው። ማዕከሉ በ2012 ዓ ም ተከፍቶ አገልግሎት እየሰጠ ቢቆይም በኮቪድ-19 ወረርሽኝና በሀገሪቱ ወቅታዊ ሁኔታ አገልግሎቱን እያቆራረጠም ቢሆን እየሰጠ ቆይቷል ብለውናል። አሁን በተጠናከረ መንገድ ስራውን ጀምሯል። ማዕከሉ ሌሎች የስነ አእምሮ ህክምናዎችንም እየሰጠ ይገኛል። ከስነ አእምሮ ህመም ጋር አብሮ የሚገኘውን ሱስ በማከምም ብዙዎቹን እፎይታ ሰጧቸዋል። እስካሁን ድረስ 10 ታካሚዎችን ካሉባቸው ሱስ ተላቀው ወደ ማህበረሰቡ እንዲቀላቀሉ አግዟል። ይሄ ሱስ ማገገሚያ ማዕከል ማክሲመም እስከ 10 ሰው መቀበል ይችላል። ከ10 ሰው በላይ ከሆነ ግን ካለው ክላስ ጥበትም እንደገና ደግሞ ካለው የህክምና አሰጣጥ ሂደትም ጊዜ ስለሚፈልግ ከአስር ሰው በላይ መቀበል አንችልም። 10 ሰው ከሆነ ኦልሬዲ የሚመጡን ሰዎች ወረፋ እያስያዝ ከዛ በኋላ የሚወጣ ሰው ሲኖር ህክምናው ጨርሶ የሚወጣ ሲኖር እንደገና ተረኛ የሆነ ሰው እንደገና መጥቶ የተኝቶ ህክምና አገልግሎት ያገኛል። እንግዲህ ይህን የተኝቶ ህክምና አገልግሎት ሲያገኙ እንግዲህ መጀመሪያ ምን አይነት ሰዎች ናቸው እነዚህ የተኝቶ ህክምና አገልግሎት የሚያገኙት የሚለውን ስናይ መጀመሪያ በቃ ይሄ የሱስ ችግር አለብኝ፣ ይሄን የሱስ ችግር ከዚህ ችግር መውጣት አለብኝ የሚል አስተሳሰብ ሲኖራቸው ነው ተኝቶ ህክምናው የሚያገኙት። አዎ አምነው መምጣት አለባቸው። አንዳንድ ጊዜ ደግሞ ቤተሰብ ይዟቸው ይመጣል። አዎ አስሮ ያመጣቸዋል። ስለዚህ አስሮ ሲያመጣቸው ሰስለን እናያችን ደረጃ እናያለን። ስለዚህ አንዳንዶቹ አብዛኞቹ አይ እኛ የሱስ ችግር የለብንም እኛ በራሳችን ያለ ህክምና ማቆም እንችላለን የሚል ሀሳብ ያላቸው ታካሚዎች አሉ። ነገር ግን እነዚህ ሰዎች ምንድነው የምናደርጋቸው እየቀጠርን ስለ ሱሱ ያላቸው ግንዛቤ ከፍ እንዲል፣ ይሄ ሞቲቬሽናል ኢንተርቪው የሚባለው ስለ ሱሱ ያላቸው ግንዛቤ ከፍ እንዲል እና ለዚህ ሱስ ህክምና ማድረግ እንደሚገባቸው እስኪገነዘቡ ድረስ እኛ በተመላላሽ ህክምና የስነ ልቦና ህክምና እንሰጣቸዋለን። ስለዚህ ከዛ በኋላ ችግሩን ከተረዱ በኋላ በቃ ከዚህ እኔ የሱስ ችግር አለብኝ፣ ስለዚህ ከዚህ የሱስ ችግር መውጣት አለብኝ የሚል ደረጃ ላይ ሲደርሱ የተኝቶ ህክምና አገልግሎት ያገኛሉ። ነገር ግን የተኝቶ ህክምና አገልግሎት ሲያገኙ እንግዲህ ሁለት አይነት እንትን ነው። አንደኛው የመጀመሪያው ፌዝ አለ። የመጀመሪያው ፌዝ ከአንድ ሳምንት እስከ ሁለት ሳምንት የሚጨርስ ነው። እሱን የምናክመው ምንድን ነው? ለምሳሌ ሱሱን እንደመጡ ሲያቆሙ ሱሱን በማቆማቸው ምክንያት የሚመጡ ምልክቶች አሉ። ስለዚህ እነዚህን ምልክቶች መድኃኒት በመስጠት ነው የምናክመው። ስለዚህ እነዚህን ምልክቶች የሚያክም መድኃኒት እንሰጣቸዋለን። ስለዚህ ከዛ በኋላ ከሱሱ ከወጡ በኋላ ወደ ታድሶ ክፍል ወይም ደግሞ ሪሃብሊቴሽን ሴንተር ወደሚባሉ ይገባሉ። እዛ ላይ ምንድነው የምናደርገው? ኦልሞስት ከሁለት ወር እስከ ሶስት ወር መቆየት አለባቸው። እዛ ላይ ደግሞ እንግዲህ የስነ ልቦና ህክምና ነው የምንሰጣቸው። የስነ ልቦና ህክምና ከወጡ በኋላ እንዴት ተጋላጭነታቸው መቀነስ መቻል አለባቸው፣
من بلان ما درج مثلا لباتشوا لأن ذا بلان وش دمو إيراس أتشوا صولي هنا أسكم تعلو سلزي ما قوتو تقالات إن تاتشون يميك أنو سنا جروش لاي بري من سران إن دكان عنديهم دمو بس أنا البولات أنكارا هون ديوت نادر قال سلزي بس أنا البولات أنكارا كون بوالا كذي بوالا تقالات إن تاتشوي كان نسال بلن بس في نجزي هذا بوالا ناس وتاتشوالن كوتو بوالا دمو باكتتل يالو بتن درجة هول جزي من ناتشوال مهابر سابو سلسوس بشتايا اللو عم ملكاكت يتزابا مونونا تامامي وچن كربو چگرون كمفتاتي لك بماغلل هما مو يبلت اندي باباس هونوال عبزانيو مهابر سابتشن سوس چگر بزون جزي يميرين مهونون يميرين يتنا چگر مهونون يمردات چگرال بقاهي بقا كاكزيابير تسات بقا كاكزيابير እኔ በሃጢያቴ ልጅ እንደዚህ በልጅ ቀጣኝ የሚል ነገር አስተሳሰባለ እንጂ ታኝቶ ታኝቶ ታከሞ የሚድን የጤና ችግር መሆኑን የመረዳት ችግሮች አሉ። ነገር ግን ይህ ኢየሱስ ችግር እንደማንኛውም የጤና ችግር ታከሞ መዳን የሚችል ዋናው ነገር እኛ መጀመሪያ ቤተሰብም ሆነ ወይም ደግሞ ማህበረሰቡ እንዲህ አይነት በሱስ የተጠቁ ሰዎችን ህክምና እንዲያገኙ ሰፖርት ማድረግ መቻል አለበት። ሰፖርት ማድረግ መቻል አለበት ስንል በሐሳብ ነው ሊሆን ይችላል። ይሄ ችግር አለ እነዚህ ችግሮች ህክምና አገን በህክምና መዳን የሚችሉ ናቸው የሚል ሰፖርት ማድረግ ከፋሚሊ ያስፈልጋል ከቤት ማለት ከቤተሰብ ያስፈልጋል ከማህበረሰብ ያስፈልጋል ስለዚህ እንዲህ አይነት ድጋፍ ካላቸው ደግሞ እነሱ መተው ህክምናው የማግኘት እድላቸው በጣም ከፍተኛ ነው። ነገር ግን አንዳንድ በማህበረሰባችን ደግሞ ምን አለ እንደዚህ አይነት ሱስ የሚወስዱ ሰዎችን ማግለል እሱ በቃ አይረባ መዚህ በኋላ እሱ የሚጣቀም ሰው አይደለም እሱ አንድ ኢየሱስ ተዘፍቋል መውጣት ማይችልም የሚል አስተሳሰብን መቀየር መቻል ያስፈልጋል። ማከሉ ኢየሱስ ተጠቂ የሆኑ ወጣቶችን ህክምና እየሰጠ ይገኛል። ህክምናውን በመከታተል ላይ ያገኘናቸው ወጣቶች እንደነገሩን ሱስ ምን ያህል ማህበራዊና ኢኮኖሚያዊ ችግር እንዳደረሰባቸው አጫውተውናል። የሚጠቀመው ሱስ የፔትዲን የሚባል በመርፌ የሚወሰድ ከሱሶች መካከል አንዱ የሆነው ነው። እሱንም ለ6 አመት ያህል ተጠቅሚያለሁ። መጠቅላለሁ ስራ ላይ ያው ዝም ብሎ በ ስም ደረጃ እንጂ ስራ ላይ አይደለም። ስራ ላይም ሲሄድ ያው ብዙም ስኑ ስጄ ደነዝዛለሁ። ካልወሰድኩም ደግሞ ይሄ የሚሰማኝ መድኃኒት ሳልወስድ ስንቀር ምንቅ በዘበዘው ምናምን ነገር ስለሚያስቸግር እና ደግሞ ስራዬም ከሆስፒታል ጋር የተገናኘ ስለሆነ ብዙም ስራ ቦታ አልገባም እና እንደዚህ በህክምና በጸበል ምናምን ነው የሞከርኩ የቆየሁት እና ስራዬ ላይ በጣም ተጽዕኖ አሳድሮብኛል። ሶሻል ላይፍም የማህበረሰብ ግንኙነቴም ላይ ሙሉ በሙሉ ከጓደኞቼ ጋር ርቄያለሁ። አሁን የቀሩኝ ቤተሰቦቼ ናቸው። ከነሱም ጋር ያው በጭቅጭቅ ነው እና በአጠቃላይ ከማንም ጋር አልገናኝም ብቻዬን ተገልዬ የምኖር ሰው ነኝ። እሱ ነው ሌላ እስከተለብኝ ችግር ያው የገንዘብ ነው። ብር እጄ ላይ እስካለ ድረስ በቀን እስከ 1000 ብር ድረስ አይበቃኝም። ደሞዝ በወጣ በአምስተኛው በስድስተኛው ቀን ያልቃል። ከዛ በኋላ ያለውን በችግር ነው የማሳልፈው። የአመጋገብ ስርዓት የሚው በቀን አንዴ ምናምን ከተገኘ ነው እሱ የማገኛትን ገንዘብ ያው ለሱስ ነው ማውሎ የነበረው። እሱ ነው ሌላው ደግሞ ያው በጤና ላይ ብዙ ችግር አስከትሎብኛል። እስከ መውደቅ ድረስ ወድቄ ጉድጓድ ውስጥ ራሴን እስከ ማግኘት ድረስ ደርሻለሁ። ራሴን ስቼ ምናምን ሰው አንስቶኝ ምናምን እንትን ያለኝ ሰዓት አለ ራሴን እስከ መሳት ድረስ አንድ ደብድ ልብሴን ሁሉ ያስወለቀበት ጊዜ አለ። አውልቄ ቃኔን ራሴን ያገኘሁበት ጊዜ አለ። አንሱ ሱን ተጠቅሜ ልክ እንደ ደብድ ልብሴን ከላይ ያለው ልብሴን አውልቄ ከታች ብቻ የነበረው እና ሰዎች ልብስ አምጥተው ያለበሱኝ ጊዜ አለ። እንደዚህ ሌላው ደግሞ እነዚህ ዶክመንቶች እቃ ምናምን በጣም ብዙ ጊዜ ጥላለሁ። መድኃኒቱን ከወሰድኩ በኋላ አእምሮዬን ስለማላውቀው በጣም በህይወት ያስፈላጊ የሚባሉ ነገሮችን ጥያለሁ። እነዚህ ነው ያስከተለብኝ። አዎ በጠቅላላው ግን ያው በገንዘብም ይሁን በማህበራዊ ግንኙነትም ይሁን በጤናም እንዲሁም በሌሎች ነገሮች በጣም ብዙ ጉዳት አድርሰውብኛል። ምንም የጠቀመኝ ይሄ ነው የምለው ነገር የለም። የጫትና የሲጋራ ማለት ነው ሱስ። ለምሳሌ በኢኮኖሚ ዘርፍ ላይ ብዙ ጫና ያሳድርባል፣ በጤናም ላይ ችግር ያደርስባል። በጣም ሱቅ ነው የምሰራው ማለት ሱሱ ማለት ለስራ በቃ አይመችም። ገብቶሃል? እንትን ካስኮ አለም ሳላውን ጫትን ብትዞ ማለት ነው እሱ ጊዜ ፈጅባል። አንኳን ሄዳለሁ ያልክ ሰዓት ንገልባል እና አዲሽናል ነገር ደግሞ ጥሩ አይደለም። ሱስ ከሱስ ነፃ መሆን ያለብህ
تلقى علامة مالتنا خالصوس منور ندمي تشال بقى زي تردوتي هون بس يقول السامن تشت بقى دكتور تشين كبا كونيال قادوين تشين لزين كبا كونيال بقى طرور نعكرنا لوت خالصوس منور ندمي تشال مالتنا تكلنا يا ترو لايف منور ندمي تشال سنيا رجع قط كتكلنا يا راس كنت هاتو عليه قط هال سوس مالتنا تام كبار نعكرنا additional ነገር ሲጨመር አምሮ አክቲቪቲው እንትን ያለ ይላል ይቆይቆ ይጎዳህን የሚሄዱ ወጣቶቹ እዚህ ማከል ከገቡ በኋላ ባገኙት ህክምና ጤናቸው ተመልሷል አሁን እዚህ ከመጣው ሳምንት አልፎኛል አንድ 10 ቀን እናምን ሆነኛል እና ያለው ነገር በጣም ነው ደስ የሚለው ቦታው በጣም ይመቻል መኝታ ንጹህ የሆነ መኝታ አለ ግቢውም እንዳየው ከፊት ለፊት ያለው ግቢ በጣም በሱስ ለተጠቃ ሲሆን አምሮን የሚያድስ ነገር ነው አረንጓዴማ ነገር ነው ውሃ ሁሌም ማለ ሻወር መስታለን መብራት ሁሌም ማለ ካኪሞችም እንደዚህ ያሉት ጣባያቸው በጣም ደስ የሚል የሆነ ተብብራቸው ምናምን ለእንደዚህ አይነት ሰው የሚረዱ ብዙም የማይጫኑ ከፍላጎት ጋር ያለ በተመሰረተ የሚያክሙ እንትኖች ናቸው እነሱ ነገሮች ደስ ብለውኛል በጣም ለውጥ አግኝቻለሁ ካገኘሁት ለውጥ አንዱ ምንድነው ምለ ውጭ ያለው መዳኒቱን ለመግዛት በጣም ብዙ መስዋዕት ከፍላለሁ መዳኒቱን ከወሰድኩ በኋላ ምንም ይበላም ይጣፋል እቃ ይሸጥ ልብስን ይሸጥ እና ሌላ አላስፈላጊ ነገሮችን ያደረክ ነው ምታደርገው እና አንዱ የተሰማኝ ከዚህ እንደመጣው መኝታ ሲቂድ አለ ምተኛበት አትጨነቅ ምን ምትበለው አጣጣም አለ የሚያስቸግሩ እነዚህ መዳኒቱን ሳስተስት የሚሰሙ ስሜቶችን እነሱ ነገር እንዳይፈጠሩ የሚያደርግ መዳኒት አለ እሱን ተወስዳለ ብቻ በጣቃለ ረፍት ይስማሃል አንተም ቢሆን ረፍት ተሰምቷል በጣም ረፍት ተሰምቶኛልና እንትኖቹ ማሁን እየቀነሱ ነው እነዚህ ፍላጎት ሳሎስ ድስቀር እነዚህ መገጣጠሚያ አመሞችና ምናሉ መቅበዝበዝ መወራጨት እናም ሱስ ነገር አሁን በጣም እየቀነሰ መጣ ምላንድ ሱሰኛ ሲመጣ ሱስ ማለት ከቁጥጥር ውጪ ነው እንደሚጎዳ ያወቅ ያን ነገር ማድረግ አለን ይችላል እና በጣም ጎትቶ አስተን አጥር ዘለ ሁሉ ልትወጣት ይችላል አንዚ ያለው ቤተሰብ ያስተማመ ነው ያለው እና ብዙ ሰዎች አስተማሚ ስላጡ የሰሙት መምጣት እየፈለጉ ግን አስተማሚ ስለሌለ መምጣት ያልቻሉ ብዙ ሰዎች አሉና የዚህ ሴኩሪቲው የጥበቃ እናም ነገሩ ቢስተካከል እንደዛማው ለምሳሌ ጎዳና ላይ ያሉ አስተማሚ ይደላቸው አምድሮች መጣው እዚህ መታከም ይችላል ቁጥጥሩ ደግሞ ተበቅ ባለ ቁጥር አንተም ተስፋ ቆርጠ ወደ ማገገሙ ትመጣለህ ክፍት ከሆነ ግን ትሳባለህ ወጣ እንደምታገኝ ካወቀው ከውጩ አው እዚ አይሻል ማለት አንተ ያው አምሮ ኦሬዲ እንትን አስቀድሞ ተይዟል በሱስ የተጠመደ ሰው ነው ምንም ብትወስን ይፈታተናል ለግን ቁጥጥር ሲኖር ቢያንስ አትሊስት ራስክን እስክታቀ ድረስ እየተገደድክም ቢሆን ለአንድ ሳምንት የሚያስቸግሩ ነገሮች ሲኖሩ ደግሞ ሐኪሞች አሉ መድኃኒት እየሰጡ ምናም ስትቆይ ከአንድ ሳምንት ከሁለት ሳምንት በኋላ ራስ እየለመድከው ትመጣለህ እና የቁጥጥሩ ጉዳይ እሱ ነገር ታስ ከዚህ በጣም ደስተኛ ነኝ እንቅስቃሴዎች እናርጋለን ንውያያለን በሁኔታው በቃ ካለሱስ መኖር እንደምትችል ትክክለኛ ራስክ ማንነት እንደምታገኙ አሁን ለምሳሌ ሱስ ካለ ምግብ በትክክላት መገብ ትችላለ ከዚህ ግን ዶክተሮች በደም ዴሊ ነው እንትምሉ በቃ ምግብ ይቀርብልናል የታላየ በቃ ምንድነው ችግራችሁ ምንድነው የሚሰማችሁ ነገር ያወያዩናል ኒውርስ ፈርሳችን እዚህ ንውያያለን በቃ አሪፍ ነው ያለው እኔ አሁን እዚህ ወጥቼ ማለት ነው ሌላ ሱስ እንዳይገባ አልፈልግም በቃ ካለ ሱስ መኖር እንደምትችል ማለት ነው ትክክለኛ ራስክ ማንነት እንደምታገኝ አሁን ብዙ ጓደኞቻችን ይኖራሉ እንደዚህ ሱስ ውስጥ ማለት ነው እና ይሄ ደግሞ የድርጅት ተስፋፍቶ ብዙ ወንድሞች ለብዙ ወንድሞች እንዲደርስ በቃ እኔ ተስፋ ማርገው ማለት ነው ምኞቴ ትልቁ ምኞቴ በቃ ከዚህ ያለውን በደም ተጠናክሮ በተለያየ ነገሮች ማለት ነው በደም ተጠናክሮ በስፖርትም ዙሪያ በመዘናኛም ዙሪያ በደም ተጠናክሮ ቢቀጥል እንደዚህ ነው ሐሳቤ እንደ ዶክተር መንግስቱ ገለጻ በማከሉ የሚሰሩ የጤና ባለሙያዎች አገልግሎት ለመስጠት ደከመይ ሰለቼ ሳይሉ ከታካሚዎች ጋር ረጅም ጊዜያቸውን ያሳልፋሉ ኤቭሪቲንግ እዛ ውስጥ ያለው እንዳያችሁት ኤነርጀቲክ እና ቮሉንቲየር ነው በጣም ለስራ ሁሉም ሰው ስራውን የሚወድ ለመስራት ጉጉ በሽተኛን እንደ ቤተሰቡ የሚቀበል እኔ እንደዚህ ነኝ በሚል ሂሳብ ሳይሆን ወይም እንዲህ አገለግሎ እንዲህ ለምን አልተከፈለኝ ሳይሆን አገለግሎ ነው የሚደስና አብዛኞቹ ነታቸው ከሆነ በነፃ ነው ስኮን ያገለግሉ ያሉት ካላቸው አገር ፍቅር በተጨማሪ ካላቸው አገር ፍቅር ተነሳ ማለት ነው ሱስ የሚባለው ነገር የሁላችንም ቤት ይያንኳኳ ነው
ቀላል ነገር አይደለም። የማህበረሰቡ ግንዛቤ መጀመሪያ ሳንበዲ ሱስ ይያዛል የሆነ ሰው ሱስ ይያዛል ችግር የለም መጀመሪያ ምንም አይመስልንም እንደኛ ማህበረሰብ ምክንያቱም የወደፍታ የመቀረብ ያለችው ነገር ነው ምን ነው ግን ከጊዜያት በኋላ ሊያስከትል የሚችለው ነገር ያየነው በጣም ብዙ መዘዞችን የሚያስከትል በመሆኑ አሁንም በተለያየ መንገድ በየጎዳናው ምናያቸው በነገራት ሰው የውን ስሙን ባልጠቅስም ትናንትና ለምሳሌ እዛ ውስጥ ያጃችሁት አንደኛው አንድ የህክምና ዘርፍ ስፔሻሊስት ዘጠኝቱ ያለው እንግዲህ ምናጣውን ተመልከት በዚህ ምክንያት ማከም የሚችል ሰው እዛ ውስጥ ተኝቷል ብዙ እናቶች አሉ ልጆቻቸውን ተከትለው ይመጡ በርካታ ቤተሰቦች አሉ በዚህ ምክንያት እየተበጠበጡ ያሉ ስለዚህ ማህበረሰቡ ያለው ግንዛቤ ለዚህ ጉዳይ ላይ ያን ያክል አጥጋቢ ነው ባይባልም ይሄ ማከል ግን ለአካባቢው ማህበረሰብ ይቅርና ለኢትዮጵያ ትልቅ እሴት ነው ማህበረሰቡም ይሄንን አውቆ ተጠቃሚ እንዲሆን በዚሁ መልእክቴን አስተላልፋለሁ። የደብረ ታቦር ዩኒቨርሲቲ ጤና ሳይንስ ኮሌጅ ዲን ዶክተር መንግስቱ ዳምጤ እንደነገሩን የማዕከሉን አገልግሎት በማጠናከር በርካታ ተካሚዎችን ለመቀበል ተዘጋጅተዋል። ያየው ህንጻ አለ ያለበት ህንጻ በኮቪድ-19 ምክንያት የቃለ ማከማቻነት በጊዜው በሆነ አካል የተዋሱ ቦታዎች ነበሩ እና ካለው የሰው ኃይል የተነሳ ለጊዜው መቀበል የሚችለው 10 ሰው ነው። በነገራችን ላይ 10 ሰው ማለት በሌላው የህክምና አይነትና በዚህተው በጣም የተለያዩ ነገሮች ናቸው። ምናልባትም ይሄ ማዕከል ከተቋቋመ ጀምሮ 10 ሰው ነው ወደ 10 ሰው የሚሆን ነው በህክምና አገልግሎት ሰጥቶ ግቡን አድርሶ ወደ ቤታቸው ይላከው ማለት ነው። ይሄ ሲባል ለምሳሌ አንድ ሰው ከወጡ ነው 10 ሰው ብቻ ምናላት ከተቋቋመ ጀምሮ ሊይዝ ይችላል። ለምሳሌ ሰርጀሪ ዲፓርትመንት ቢገባ አንድ ሰው በቀን አንድ ሆስፒታል በቀን 10 እዛ በላይም ሊሰራ ይችላል። ይሄ ይለያል እንግዲህ የሚወስደው ጊዜነት አለ። ይሄ እንግዲህ የሶፍትዌር እና የሃርድዌር ባንድ ላይ ህክምና ነው ሞር ኦፍ ሶፍትዌር ነው እንግዲህ ስነልቦናልና እንግዲህ እዚያ አካባቢ ያለውን እንግዲህ ውስብስብ ነገር ወደዛ መግባት አይጠበቅብኝም እና ይሄ ህክምናው ትንሽ ወሰብሰብ ያለ ነው ያው የሚታከመው ስነልቦና ነው የሚታከመው ጭንቅላት ነው እና 10 ሰው ማስተናገድ ማለት ቀላል አይደለም ኖርማሊ ባንድ ጊዜ ከዛ በላይ ማስተናገድ ይቻላል ግን አሁን 10 ሰው የሆነበት ምክንያት ካለው የሰው ኃይል አንጻርና ካለው ቦታ አንጻር ነው 10 ሰው የሆነው አሁን ነው በነገራችን ላይ በጣም ከፍተኛ ጫና ይደርስብናል አንድ ጊዜ ሰዎች ይደውሉና አባካቹ እንዲህን የሆነ ቦታ አስጡኝ እንዲያልጋ አስጡኝ ከፍተኛ እንደው ሰመጥሩ የሆኑ ሰዎች ሁሉ ሰምተው እየመጡ ይሄን ነገር ይጠይቁናል ግን እዚህ በላይ ማስተናገድ አልቻልንም። ያልቻልንበት ዋና ምክንያት ደግሞ ምንድነው? የሰው ኃይሉም ቦታውም ስለሚወስነን ነው። ለወደፊት ግን ሙሉ ህንፃውን ከመቀበል አልፈን አሁን ወይብላ ማርያም አካባቢ የዩኒቨርሲቲው የራሱ የሆነ ሪፈራል ሆስፒታል ኦልሬዲ በመሰራት ላይ ነው ወደ መጠናቀቁም ነው። አገልግሎት መስጠት መጀመር የሚችሉ ህንፃዎችም ኦልሬዲ ተዘጋጅቷል። በዛን ጊዜ ይሄ ማዕከል የራሱን የቻለ ግቢ ይኖራል። የራሱን የቻለ የሚፈልገውን ያክል ወይም ደግሞ የሚያስፈልገውን ያክል ቦታ ይኖራል። በዛን ጊዜ በዛ ቦታ መጠንና ባለው የሰው ኃይል ልክ መቀበል ይቻላል። ይሄ ደግሞ በቅርብ ጊዜ የሚሆን ነገር ነው። የተከበራችሁ ተመልካቾች ፕሮግራማችን በዚሁ ነው የሚጠናቀቀው። በሚቀጥለው ዝግጅት ከሌላ ፕሮግራም ጋር ወደ እናንተ እንደርሳለን። በካሜራው በኩል ቤዛ ኩሉ ደጀን እንዲሁም በማስተናገዱ በኩል ሰለሞን አወቀ አብራችሁ ቆየሁ። መልካም ጊዜ ይሁንላችሁ።